ሀገርኛና ዓለም አቀፍ መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን የዩቲዩብ ቻናል የቤተሰብ አባል እንድትሆኑ ጋበዝኩኝ። ወደ ዛሬው መረጃዎች አለፍኩ፣ አብረን እንከታተለው። በቅድሚያም የህወሓት ቡድን በማንኛውም መልኩ እደራደራለሁ ብሎ መግለጫ ባወጣ ማግስት በሱዳን በኩል ጦርነት መክፈቱ ተሰማ። ከሱዳን የተነሱ የህወሓት ታጣቂ ቡድን የሳምሪ አባላት በምዕራብ ጎንደር ከሱዳን አዋሳኝ ቲያ በተባለች ቦታም በትናንትናው ዕለት መስከረም 2/2015 ዓ.ም ጠዋት ትንኮሳ ፈጽመው እንደነበር የተሰማ ሲሆን ወደ አካባቢውም ከባድ መሳሪያ መተኮሳቸው ተሰምቷል። የህወሓት የሽብር ቡድን ላይ የጥምር ጦሩ ዳግም አጸፋዊ እርምጃ እየወሰደ ሲሆን በአካባቢውም ውጊያ እየተካሄደ እንደሆነ ተሰምቷል። የህወሓት ቡድን በጦርነቱ እየደረሰበት ያለውን ከባድ ሽንፈት ተከትሎ ዓለም አቀፉ ማህበረሰብ ዳግም የዘር ፍጅት ሊፈጸም ስለሆነ ሊደርስልን ይገባል የሚል ጥሪ እስከተባበሩት መንግስታት ድርጅት ጨምሮ ሲያቀርብ ከመቆየቱን ባሻገር በትናንትናው ዕለት ደግሞ ተአማኒነታቸውን በጥያቄ ውስጥ ባስገባው የአፍሪካ ህብረትና የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ ሊመራ ታቅዶ የነበረውንና በፌዴራል መንግስቱ ተቀባይነትን አግኝቶ በነበረው የሰላም ድርድር ያለምንም ቅድመ ሁኔታ ለማድረግ ዝግጁ መሆኑን ያስታወቀ ሲሆን የህወሓት ቡድን ዝግጁ ነኝ ባለ ማግስት ግን ዳግም ጥቃት በመሰንዘር ጦርነት ከፍቷል። ቡድኑ በምዕራብ ጎንደር ሊፈጽመው በትናንትና ዕለት የከፈተው የጦርነት ትንኮሳ የሀገር መከላከያ ሰራዊት እንዲሁም የአማራ ክልል ልዩ ኃይሎች ሚሊሻና ፋኖ በቅንጅት ሆነው ጥምር ጦሩ አፋጣኝ አጸፋ እርምጃ እንደወሰደ እየተጠቆመ ሲሆን ትንኮሳውን ተከትሎ የደረሰ ጉዳት መኖር አለመኖሩንና አሁን በአውደ ውጊያ ያለውን ሁኔታ በተመለከተ እስካሁን ከመንግስት አካል የተሰጠ መግለጫ የለም። በዚህ እንዳለም የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በትግርኛ ቋንቋ ከትናንት በስቲያ በሰጡት መግለጫ እንዳሉት የ2015 ዘመን ጥቃቱን በመመከት ከፍተኛ ድል የምናስመዘግብበት ዘመን ይሆናል በማለት የተናገሩ ሲሆን የተከፈተብንን ጦርነት ለመመከት በ2015 እንንቀሳቀሳለን ሲሉ ጦርነቱ እንደሚቀጥል ገልጸዋል። በዚህ እንዳለም ዶክተር ደብረጽዮን ገብረ ሚካኤል በትግርኛ ቋንቋ በሰጡት መግለጫ አክለውም የ2014 በጦርነት ያለፈና በርካታ ወጣቶች የተፈጁበትን ዘመን ያቆለጳጳሱት ሲሆን እንደ ዶክተር ደብረጽዮን ገለጻ 2014 ያለፈው ዓመት እጅግ ውጤታማ የነበረና ከፍተኛ ዋጋ ከፍለን ክብራችንንና ማንነታችንን ያስጠበቅንበት ነው ሲሉ መናገራቸው በበርካታ የህወሓት ደጋፊዎች ዘንድ ጭምር መነጋገሪያ የሆነ ጉዳይ ነው። ዶክተር ደብረጽዮን ገብረ ሚካኤል 25 ደቂቃ በፈጀው በዚህ የትግርኛ ቋንቋ መግለጫቸው ቃል በቃል እንደተናገሩት ያለፈው የተዋጋንበት የ2014 ዘመን እጅግ መልካምና ከፍተኛ አቅማችን የታየበት እንደ ዓለም ጎልተን የወጣንበት ብሩህ ጊዜ ነበረ ሲሉ በርካታ የትግራይ ወጣቶች የተፈጁበትን ያሳለፍነውን ዓመት በከፍተኛ ማቆለጳጳስና ማወደስ አንስተውታል። ሁኔታው መነጋገሪያ መሆኑን አሁንም ቀጥሏል። የተለያዩ ግንባሮች አሁንም እየተደረገ ያለው ውጊያ እንደቀጠለ ነው። የኢትዮጵያ የፌዴራል መንግስት የህወሓት ቡድን ለሰላም ዝግጁ ነኝ ማለቱን ተከትሎ እስካሁን ከፌዴራል መንግስቱ በኩል የተሰጠ ምንም አይነት ምላሽ የለም። በሌላ መረጃ አሳዛኝ ዜና ነው። የኦሮምኛ ሙዚቃ አቀንቃኙ አርቲስት ታጁ ሹሩቤ ሚስቱ ሀዊ ቀናን ጀርመን ሀገር ውስጥ እንደገደላትና እጁን ለፖሊስ እንደሰጠ የጀርመን ሚዲያዎች ተቀባብለው መዘገባቸው ተሰማ። የጀርመን ፖሊስ እንደዘገበው ከሆነ የ35 ዓመቱ ኢትዮጵያ የሆነው ግለሰብ ሚስቱን ከትናንት በስቲያ በጀርመን ሰዓት አቆጣጠር ከቀኑ 4 ሰዓት በኢትዮጵያ የዘመን መለወጫ ቀን ራሱ ፖሊስ ጣቢያ ሄዶ ሚስቴን ገድያለሁ ብሎ ለፖሊስ እጁን እንደሰጠ የገለጸ ሲሆን ፖሊስም ይህንን ተከትሎ ወደ ቤታቸው ሲሄድ የሟችን አስክሬን አግኝቶ ከግድያው ጀርባ ያለውን ጉዳይ እያጣራሁ ነው ብሏል። እነዚህ ሁለት ጥንዶችም ከትናንትና በፊት በለቀቁት ቪዲዮ ባል ለሚስቱ በጊታር ሙዚቃ እየተጫወተላት በቲክቶክ ላይ ታይተው እንደነበረ የተገለጸ ሲሆን ሟች ወደ ጀርመን ከተጓዘች ዓመት እንዳልሞላት ተገልጿል። ወንድ ልጇን ድሬዳዋ አስቀምጣ እንደሄደች የተገለጸ ሲሆን የድምፃዊው ልጅ ከአባቱ ጋር በጀርመን እንደሚኖር ተሰምቷል። በሁለቱም ዘንድ ወራትን ያስቆጠሩ አለመግባባቶች እንደነበሩ
የቅርብ ወዳጆቻቸውን የጠቀሱ መገናኛ ብዙሃን ጽፈው አንብበናል። በሌላ ዜና የእንግሊዟን ንግስት ሞት ተከትሎ በርካታ አዳዲስ ነገሮች እየተሰሙ ነው። የንግስቲቷን ሞት ተከትሎ አንቲጓ ሪፐብሊክ ለመሆን ህዝበ ውሳኔ ልታደርግ መሆኑን ገልጻለች። የእንግሊዝ ቅኝ ግዛት የነበረችው አንቲጓና ባርቡዳ የንግስት ዳግማዊት ኤልሳቤጥ ሞትን ተከትሎ ሪፐብሊክ ለመሆን ህዝበ ውሳኔ ልታካሄድ እንደሆነ ገልጻለች። የሀገሪቱ ጠቅላይ ሚኒስትር ጋስቶን ብራውን ህዝበ ውሳኔውን ከሶስት ዓመታት በኋላ እንደሚያከናውኑ ገልጸው ውሳኔው የሚካሄደውም እቅዱም የጠላት ድርጊት አይደለም ብለዋል። ጠቅላይ ሚኒስትሩ በሀገራቸውም ሪፐብሊክ ብንሆን ነጻና ሉዓላዊ ሀገር መሆናችንን የምናረጋግጥበት የመጨረሻው እርምጃ ይሆናል ሲሉ ተደምጠዋል። ንግስት ዳግማዊት ኤልሳቤጥ እስከ ለተሞታቸው ድረስ የአንቲጓና ባርቡዳ ርዕሰ ብሔር ነበሩ። የሀገሪቱ ጠቅላይ ሚኒስትር አንቲጓ ህዝበ ውሳኔ እንደምታደርግ የተናገሩት ንጉስ ቻርልስ ሳልሳዊ የካሪቢያኗን ሀገር አንቲጓና ባርቡዳ ርዕሰ ብሔር መሆናቸውን ካረጋገጡ በኋላ ነው። ጋስቶን ብራውን በቀጣይ ዓመት በሚካሄደው ምርጫ ካሸነፉ ህዝበ ውሳኔ እንደሚያካሂዱ ገልጸዋል። ንግስት ኤልሳቤጥ ከካሪቢያኗ ሀገር በተጨማሪ አውስትራሊያ፣ ካናዳና ኒውዚላንድን ጨምሮ የበርካታ የቀድሞ የእንግሊዝ ቅኝ ግዛት ርዕሰ ብሔርም ናቸው። የንግስቲቱ ሞት በአውስትራሊያ ሪፐብሊክ የመሆን እንቅስቃሴን ዳግም አጋግሎታል። በአሁኑ ወቅትም ንጉስ ቻርልስ ሳልሳዊ ከዩናይትድ ኪንግደም በተጨማሪ የ14 ሀገራት ርዕሰ ብሔር ሲሆኑ እነዚህም አንቲጓና ባርቡዳ፣ አውስትራሊያ፣ ባህማስ፣ ቤሊዝ፣ ካናዳ፣ ግሬናዳ፣ ጃማይካ፣ ኒውዚላንድ፣ ፓፑዋ ጊኒ፣ ሴንት ኪትስ እንዲሁም ሴንት ሉዥያና ዘ ግሪንላንድ ደሴቶች፣ ሰለሞን ደሴቶችና ቱቫሉ ናቸው ተብሏል። ከአንድ ዓመት በፊትም ባርባዶስ ንግስት ኤልሳቤጥን ከርዕሰ ብሔርነት አንስታ በተመራጭ ፕሬዚደንት ርዕሰ ብሔር በማድረግ ሪፐብሊክ መሆኗን አውጃ ነበር። ሌላኛዋ የካሪቢያኗ ሀገር ጀማይካ ገዢ የሰራተኞች ፓርቲ ህዝበ ውሳኔ አካሂዶ ሪፐብሊክ መሆኑን ለማወጅ ማቀዱንም አስታውቋል። በሌላ ዜና ሩሲያ ዶላርን ከገበያ የማስወጣት እንቅስቃሴ የማይቀር ነው ስትል ገለጸችም። የሩሲያው መሪ ቭላድሚር ፑቲን እንደገለጹት ከሆነ ዶላርን ከገበያ ለማስወጣት አሁንም የምንወስደው እርምጃ ይቀጥላል ብለዋል። ፕሬዚደንት ፑቲን በኢኮኖሚ ጉዳዮች ላይ ትኩረት አድርገው ንግግር ባሰሙበት ወቅት ሩሲያ ከምዕራባውያን የተሰነዘሩባትን ማዕቀቦች መቋቋም መቻሏን መግለጻቸውን የሩሲያ ሚዲያዎች ዘግበዋል። ሩሲያ ማዕቀቦቹ የተቋቋመችው የተለያዩ የመከላከያ መንገዶችን በመጠቀም ነው ብለዋል ፑቲን በንግግራቸው። በቀጣይ የኢኮኖሚ አቅጣጫዎች ላይም የተናገሩት ፑቲን ዶላርን ከመገበያያነት የማስወጣት እንቅስቃሴ የማይቀር ነው ሲሉ ዝተዋል። ሩሲያም በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ አሜሪካን ጨምሮ ምዕራባውያን በሺዎች የሚቆጠሩ ማዕቀቦችን ጥለውባታል። ሩሲያም ከጦርነቱ መጀመር በኋላ ከበርካታ ሀገራት ጋር በሩብል ለመገበያየት ከስምምነት መድረሷ ይታወቃል። ሩሲያ ምዕራባውያን ለሚገዙት ጋዝ በሩሲያ ገንዘብ ሩብል እንዲከፍሉ በማድረግና ከዚህም ማለፍ ሲል የጋዝ ማስተላለፊያ መስመሮችን በመዝጋት በምዕራባውያን ሀገራት የአጸፋ እርምጃ ወስዳለች። በቅርቡም ለጥገና በሚል የዘጋችው ጋዝን ከሩሲያ ወደ ጀርመን የሚወስደውን ኖርድ ስትሪም አንድ የተሰኘውን የጋዝ ማስተላለፊያ መስመር እንደማትከፍት መግለጽ ችላለች። ጀርመን በሩሲያ ውሳኔ በእጅጉ እንዳዘነች ገልጻለች። ሩሲያ እውቅና የሰጠቻቸው ሉሃንስክ ግዛት አሁን ሙሉ በሙሉ ነጻ የወጣ ሲሆን የዶንባስ ግዛት ሙሉ በሙሉ ነጻ ለማውጣት ጦርነት እየተካሄደ ይገኛል። ክቡራን አድማጮቻችን፣ ለዚህ ዩቲዩብ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረግ እንዳትረሱ። አዳዲስ ነገር እንዲደርሳችሁ ከፈለጋችሁ የደውል ምልክቱን መጫን እንዳትረሱ። አመስግናለሁ።